ውድ ቻናላችን ቤተሰቦች እንኳን ደህና መጣችሁ። ያለን ለዛሬ ያዘጋጀንላችሁ ምግብ ጨጨብሳ ነው። የጨጨብሳን አሰራር ሙሉ ዝግጅቱን አብራችሁ ተከታተሉ እየጋበዝን በፕሮግራማችን ላይ ያላችሁን አስተያየት ኮሜንት ላይ እንድትጽፉልን እየጠየቅን ፕሮግራማችን ከወዳችሁ ላይክ አድርጉልን Subscribe ማድረጋችሁንም እንዳትረሱ ለፕሮግራሙ ተላልፋለሁ። ታምርካችሁ እንኳን በሰላም መጣችሁ። መጀመሪያ ላይ ምግብ ያለ እንዳወራ ነው ዛሬ ምን ሰራው ጨጨብሳ ነው። ጨጨብሳን አሰራር ከመጀመሪያው እስከ መጨረሻው አብረን እንመለከታለን ማለት ነው። ሶ ስንጀምር ምን ጀምረው ያው ለጨጨብሳ የሚያስፈልጉ ግብአቶችን ወይም ሪሲፒውን ለመጥቀስ ያህል ምን ጀምረው ቃጩን ከማዘጋጀት ነው። ወርውድ ያደሳን ያስፈልገናል 2 ኩባያ የዳቦ ዱቄት፣ 1 ሻይ ማንኪያ ጨው፣ 4 ሻይ ማንኪያ ኪቤ ዘይት፣ 2 ኩባያ ውሃ፣ 4 ሻይ ማንኪያ በርበሬ ያስፈልገናል። ሶ እሱን ካዘጋጀን በኋላ ወርውድ ባለ ሳህን ውስጥ ውሃ ካረግን በኋላ ዱቄት 2 ኩባያ ማለት ዱቄቱን ካረግን በኋላ 1 ማንኪያ ጨው አድርገን ሚክስ እናደርጋለን ማለት ነው። ስንቀላቅለው ያው በእጃችን ከመቆጣችን በፊት በመማሳ ነገር እና ማስተላለፍ ምክንያቱም በእጃችን እንደተጠበቀብን ሲቀላቀል ድረስ በመማሳ አይነት ወይም በመጠቀም አይነት አውሃን ይፈልጋል። ከዛ በኋላ እጃችንን በዘይት እየነከረ እናሽዋለን ማለት ነው። እንደምትመለከቱት ቪዲዮን ፈጠን አድርጌዋለሁ። እጄ በደንብ እያሸወት ነው በዘይት እየነከረኩት። ከዛ በኋላ መጥበሻ እናዘጋጃለን። መጥበሻው ላይ ዘይት ረጨት በጣም በጣም በትንሹ ረጨት ረጨት ነው እናደርገው አብዛት ያስፈልገው። ሶ ይሄን እንጋረግም በኋላ እጃችንን እንደምትመለከቱት በዘይት ወደም ተቀምጣ ሊጡን እናወጣለን ማለት ነው። ሶ ያቦካነው ሊጥ ለሁለት ቂጣ የሚሆን ነው። ስለዚህ ቂጣውን ለሁለት እንቆርጣለን፣ ሊጡን ለሁለት እንቆርጣለን ማለት ነው። ሶ ዘይት በደንብ እጃችን ላይ አድርገን ሊጡን በእጃችን እንደዚህ እንደምታዩት ሰፋ ሰፋ እናደርገዋለን በእጃችን መጀመር። ከዛ መጥበሻችን ያው ኦቨኑ ገና አልተለኮሰም። ሶ ቂጣውን ሰፋ ሰፋ ካደረግነው በኋላ እንደምትመለከቱት መጥበሻችን ላይ እናደርገዋለን። ከዛ መጥበሻችን ላይ ካደረግነው በኋላ ያው እንዘረጋዋለን እንደምትመለከቱት። ሶ ቪዲዮውን ፈጠን እያደረኩት ነው። ግዴታ ክብ መሆን አይጠበቅበትም። ያው ዙሪያው ዘርጋ ዘርጋ እናደርገዋለን እንደምትመለከቱ መሆን አሪክ ነው ለመጀመሪያ። ከዛ በኋላ ቂጣውን እንደምታዩት ከ30 እስከ 40 ሰከንድ እየቆየን እንገለብጠዋለን። ግዴታ በአንዱ ሳይድ መብሰል የለበትም። አሁንም እየቆየን እንገለብጠዋለን። ከዛ 40 ሰከንድ እየጠበቅን እንገለብጠዋለን። ጎልደን ብራውን የሚሆን አይነት ከለር እስኪመጣልን ድረስ እንደምታዩት ቆንጆ ነው እየበሰለ ነው። ወደ መስመጫው ደርሷል። ሶ ቂጣው ልክ ይሄ አይነት ከለር ሲሆን ለመውጣት ሬዲ ነው ማለት ነው። ሶ ሳህናችን አዘጋጅተን እናወጣዋለን እንደዚህ ማለት ነው። እንደምትመለከቱት በጣም ቆንጆ ሆኖ ነው የበሰለው። ሶ ሁለተኛ ሊጣችንን ለመጋገር እንዳልኳችሁ ዘይት መጨመሪያ ተወሰነችን ቀባን ቂጣውን ሊጡን እንዘረጋዋለን ማለት ነው። መጥበሻው ላይ አሁን ስለጋለ ትንሽ ያቃጥላል፣ ጥንቃቄ ይፈልጋል። እዚህ ጋር ሰው አሁንም ያው ሰርክል አልሆነም በአጋጣሚ ባይሆንም ብዙ ችግር የለውም። ሰው ሊጡን እያየን በየ40 እና 30 ሰከንድ እየገለበጥን አሁንም እየገለበጥን እንደምታዩት እንጠብቃለን ማለት ነው። ከዛ ያው ቅድም እንደነገርኳችሁ ጎልደን ብራውን አይነት ከለር እስኪመጣልን እንጠብቃለን እናወጣዋለን ማለት ነው። እንደምትመለከቱት ቆንጆ ሆኖ ወጥቷል። ትንሽ አሁን ሳህን ላይ ካቀዘቀዝነው በኋላ እንቆራርጠዋለን። እጃችን በደንብ ባረገን ቁርጥርጥ ካረግነው በኋላ ነው ወደሚቀጥለው ስራ የምንሄደው። እና አሁን በእጃችን ላይ እንደዚህ በደንብ እያደቀቁ መቅረቱ የሚጠቅመን ምንድን ነው፣ በኋላ ከቅቤው ጋር ስናዋሃደው በደንብ ቅቤው ከቂጣው ጋር ይዋሃዳል ማለት ነው። ስለዚህ እሱ እናዘጋጃለን። አሁን
ከደም እንደነቀባችሁ አራት ማንኪያ ሻይ ማንኪያ ኬቪ ይያችኋል። እሱና ከተነ ሬዲ አድርጋለሁ ኦልሬዲ። አራት ማንኪያ ኬቪ በርበሬ እንጨምራለን። ሻይ ማንኪያ ነው። ሻይ ማንኪያ አራት ማንኪያ ሻይ ማንኪያ ኬቪ ነው። አራት ሻይ ማንኪያ በርበሬ ነው። ሶና ዋህደዋለን ማለት ነው። ኬቪውን ከበርበሬው ጋር በደንብ ስናዋህደው የተወሰነ የጓጎል ነገር ያሳያል። እናረጋው ምንድነው? ጥበበት ያረጋል ያፈረሰ ያሸል አርገን እናዋህደዋለን ማለት ነው። እንደምትመለከቱት ሶንዴት ካዋህደው በኋላ ቂጣው ላይ በዚህ መልኩ እናፈሳለን ማለት ነው። ካፈሰስነው በኋላ እንዳይመታው ታም በደንብ እናሸዋለን። ካሸነው በኋላ እናወጣዋለን። እንዳልኳችሁ ማሸቱ በደንብ ይፈልጋል። ትንሽ ፎርዋርድ አድርጌ ስላሳለፍኩት ነው እዚህ እንዳይወስድ በደንብ ባርኮ ማሸት ይፈልጋል። ሰው ከታሸ በኋላ የተወሰነ ይመስል እንደምታዩት በጣም ነው የሚያምረው። እንደምትመለከቱት ከለሩ ያምራል። ይህን ጭብሳ እንግዲህ አንዳንድ ሰዎች በእርጎ ይበሉታል፣ አንዳንድ ሰው ደግሞ በዊፕ ክሬም ይበሉታል። በጣም ነው የሚያምረው። በተለይ በእርጎ ቴስቱ በጣም አሜዚንግ ነው። አይ ሆፕ ኢንጆይ እንደምታደርጉት ተስፋ እናደርጋለን። አይ ሆፕ ይህን ሰርታችሁ ከቤተሰቦቻችሁ ጋር ኢንጆይ እንደምታደርጉት ተስፋ እናደርጋለን። ፕሮግራማችንን ላይክ፣ ሰብስክራይብ እና ሼር እንድታደርጉ እየጋበዝን በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ነበረን ቆይታ እናመሰግናለን።